የመጣሁት ከወላይታ አካባቢ ነው የመጣሁት። እግዚአብሔር ያደረገልኝ ማይቻለውን በቃ ይቻላል ለሱ። የለም በተባለበት ነገር ላይ ግን ይሰራል። የዛሬ 3 ዓመት እግዚአብሔር እኔን ከብዙ አስመልጦኛል። በወሊድ ልጄን አጣሁ። ልጄን አጥቼ ማጸንሽ ወጥቷል ተባለ። እያለቀስኩኝ አዋሳ ሄድኩ፣ ተገለገልኩ። በስም ያገለገለኝ አወራው ተቀብተን ወጣን። 3 ዓመት በሙሉ እግዚአብሔር በምሕረቱ ጎብኝቶኝ እስከ ዛሬ እየኖርኩ ነው። ከዛ መሰክር ሁሌ እመጣለሁ። 3 ጊዜ አጣሁ እያመመኝ። ከስድስት ወር በፊት ፈሳሽ ላይ ምልክት አየሁ። ከዛ ውጪ ምንም አይነት መድኃኒት መከላከያ አልወስድም፣ ምንም ነገር። በቃ ከአምላኬ ጋር ነው የሆንኩ። በሰው ተንቅ ያለው ጌታ ሆይ፣ እኔ በዘር ማንዘሮቹ በባሌ ቤተሰቦች ተንቅ ያለው ወልጄ እንደ ማን እየታየው ነው ጌታ ሆይ። የእኔ ነገር በሰው እጅ አይደለም፣ በአንተ እጅ ነው ያለው። ስለዚህ በማላቀው እኔ ጎደሎ ነገር የለኝም፣ ሙሉ ከአንተ ነው ብዬ በእሱ ዘንድ ሁሌ ተንበርክኬ በጓዳይ ሳለቅስ፣ እግዚአብሔር ግን ከተፍ አለ። እስቲ አመስግኑላት ጌታ። ከዛ እዛ ያለውበት ካምፕ ነው ቦታ፣ ሪፈር ሂጂ አሉኝ። እኛ በቃ ኦፕራሲዮን የሰራ ልጅ ጋር ሪፈር ሂጂ፣ እንደዚህ አይነት አንቺ ምልክት የለሽም። መቼ ነው ሪፈር ሂጂ አሉሽ? ታህሳስ 15 ሂጂ ተብዬ ነበረ። በቃ በተለያየ ምክንያት እኔ አልሄድም ብዬ ቀረው። ጥር 15 ጻፉልኝ። ጥር 15 እንደጻፉልኝ ጥር 20 ነው መሰለኝ ከዛ ወጣሁት 19 ጥር 18 ከዛ ወጣ። ጥር 19 ወረቀት የጻፉልኝን በቃ አንቺ ምንም ወለድም አትችው ማጸንሽ ስለወጣ ሂጂና እዛ ሪፈር የኦፕራሲዮን የሰራልሽ ጋር ሂጂ አሉ። እሺ አልኩ። ጌታ ክብሩን ይውሰድ። ከዛ እንደመጣው ቀጥታ እዚህ ነው የመጣሁት። እዚህ መጥቼ መቼ ማለት ነው እዚህ መጣሽው? ማክሰኞ ዕለት ያሁኑ ማክሰኞ ትላንት ወዲያ ማለት ነው። ልክ ሪፈር አልሄድኩም ወደ ጦር ኃይሎች ቀጥታ መጣውና ማታ መሽቷል። ከመኪና እንደወረድን ነው አልጋም አልያዝኩ ምንም ሰው አላውቅም። መጣሁ እዚች ጋር የእግዚአብሔር ሰው እያገለገለ እየቀባ ነበር። እንደዚህ ነው ሪፈሩን ወረቀት ስትሰጠው አዋጅ ተገለበጠ አለኝ። አሚን ብዬ ወጣሁ። እስቲ ጌታን አክብሩት። እንደወጣሁ ሮብ ለጠዋት ሄድኩ ዶክተሩን አገኘሁት። ነው መድኃኒት የምፈልገች ነው ሲለኝ፣ አይ ሪፈር ጽፈውልኝ ነው እዚህ ሰርጀሪውም ጋር እንደገና ምልክቶች አሉኝ ስለው፣ የአንቺ ማጸን እኮ ወጥቷል፣ የዛን ሰዓት እኮ አንቺን የማትረፍ ስራ ነው፣ ስለዚህ አይዞሽ ብሎ አጽናንቶኝ፣ ለማንኛውም አልትራሳውንድ ታያለኝ። እሺ አልኩት። አልትራሳውንድ ታየው። ሮብ ዕለት ውጤት የለም፣ ሐሙስ 2 ሰዓት አሉኝ። ሲሄድ ለአርብ አሉኝ። እኔ ሩቅ አገር ነው የመጣሁት፣ ብርም የለኝም፣ ልጅ ይዣለሁ፣ ተባበሩኝ አልኳቸው። ገባ አየኝና፣ ሽንትሽ እኮ ምንም አይታይም፣ ኩላሊትሽም ማጸንሽም አይታይም፣ ሂጂ ውሃ ጠጫለ። በቃ በእልክ 4 ሊትር ነው ውሃ የጠጣሁት። ከዛ ልክ 4ቱን ጠጥቼ እምቢ ብሎኝ ሄደ ያኛው ሰውዬ፣ መጀመሪያ ያየኝ ሰውዬ ማለት ነው። እምቢ ብሎኝ ሲሄድ ሌላ እርጉዝ ሴት ታማ ገብታ ልክ እሷን እንዳየ፣ የኔ ወንድም ተባበረኝ፣ እኔ እዚህ አይደለሁም ተረኛ አለ። እኔ የመጣሁት ከሩቅ አገር ነው፣ ግን ሽንቴን ይዞኛል ኩላሊቴ ልፈነዳ ነው ስለው፣ ግቢ አለኝ። ገባው አየኝ። አልትራሳውንዱን ኤርጳሳን ጻፈ፣ ይዘሽ ሂጂ አለ። ሄድኩ። ሲሄድ አርብ ነው የሚገባው አለኝ። አርብ 2 ሰዓት እሺ። ሄድኩና አርብ 2 ሰዓት ስሰጠው መድኃኒት፣ ያንቺ መጀመሪያ ማጸንሽ ወጥቷል፣ ተቆርጧል፣ ግን የዘር ፍሬው አለ አለኝ። እረ ክብር ስጡት ለዚህ ጌታ፣ እልልታ ጭብጨባ ከዚህ በላይ ስትወልጂ ያጋጠመሽ የማህፀን መሰንጠቅ ነበረ፣ እኛ ቆርጠን አውጥተናል፣ ግን የዘር ፍሬው አለ አለኝ ሲለኝ፣ በደስታ ተፍነቅንቄ ወጣው። ሌላ በሽታ የለብኝም፣ ብዙ ነገር ነው የታየሁት። ምንም ንጹህ ነሽ፣ ከደም ከስኳር ከምንም ነፃ ነሽ፣ በሰላም ሂጂ አለኝ። እግዚአብሔር የተባረክ ብዬ ማታ እንደምንም ተቸግሬን የመጣሁት ስመጣ፣ እግዚአብሔር መልካም ነው እውነት። ማታ ጌታን አክብሩላት እስቲ። ማታም ተሰብስበን እየጸለይን ነበረ። እስከ ሌሊቱ 10 ሰዓት በአንድ ቤት ውስጥ በህብረት ነበረ ስንጸልይ ያመሸ ነው። አንድ ወንድም አገለገለኝ። እግዚአብሔር ልጆች እንደሚሰጠኝ ሲያገለግለኝ በእንባ ታጥቤ ነው
አስር ሰዓት ላይ ተኛው ህልም አይቼ ነበር። ህልም ያየሁት ምንድነው? አብይ አህመድና የእግዚአብሔር ሰው ለቀምት ሜዳው ላይ ነው ስቴዲየሙ ላይ ሆነው በፓራሹት ነው የሚነጠቁት። ሃሌሉያ። ከዛ ከኛ ጋር የእግዚአብሔር ሴት አለች። የእግዚአብሔር ሴት በህልሜ እኮ አብይ አህመድንና ነቢይ እስራኤል በፓራሹት ሲነጠቁ አየሁ ስላት፣ በኢየሱስም ከፍታ ነው እንጸልያለች። ስንጸልይ አመሸን። ጌታ መልካም ነው። ለእኔ ደረሰ፣ እግዚአብሔር ለእናንተም ይድረስ። እስቲ ጌታን ከዚህ በላይ አክብሩላ። ማሚዬ ቅድም ስትነግሪኝ የገረመኝ አንድ ነገር ነው። ኢየሱስ ጌታ ነው። የዛሬ 3 ዓመት ስትወልጂ ይሄ ማህፀን ችግር ገጠመሽ። ኦልሬዲ ማህፀንሽ እንደወጣ ነው የተነገረሽ። 3 ዓመት ሙሉ ደግሞ ልጅ መውለድ አልቻልሽም። ከብዙ ጊዜ በኋላ የዛሬ 6 ወር አካባቢ ምልክት አይተሽ ነው ወደ ሆስፒታል ሄድሽው። ስትሄጂ የነገረሽ ዶክተሩ ነው ፈጽሞ ማህፀንሽ በቦታው የለም ብሎ ነው አዋጅ የነገረሽ። ዳግም ከ6 ወር በኋላ የእግዚአብሔር ሰው ማክሰኞ ዕለት ቃል ካወጣልሽ በኋላ ሮብ ዕለት ሄድሽ ለሐሙስ ቀጠረሽ። ሐሙስ ኤክስሬውን ከተነሳሽ በኋላ ለአርብ ቀጠረሽ። አርብ ትላንትና ጠዋት ስትሄጂ ደግሞ በራሱ አንደበት የለም ብሎ ያለው ነገር አሁን ደግሞ አለ ብሎ አለሽ። እስቲ እልልታ ጭብጨባ ለዚህ ጌታ ባካቸው። እኔ ለብዙዎቹ ምለው እንደኔ ብቻ በልጅ ለሚሰቃዩ ሳይሆን በብዙ በሽታ ሆነው ማለት ነው አይናቸው ሳይገለጥ በአፋቸው ለሚናገሩ ሰዎች እግዚአብሔር መልካምነቱ ይገለጥላቸው። ከጀርባቸው የሚመራቸው እግዚአብሔር ይንቀልላቸው ነው ምለው። ክብር ስጦት ለጌታ። ጌታ ዘላለም ቆየ እግዚአብሔር ሰው እስቲ አሜን። እኔ ምንሽ ልጅ አንቺ ትፈልጊያለሽ? ፈልጋለሁ እግዚአብሔር ሰው። ለጠላት 2 ልጅ አለኝ፣ ግን ጠላት ማህነች እያለኝ በባል ቤተሰቦች ተንቅ ያለው እኔ ልጅ ጠላት ጠላት ተይና፣ አንቺ አትፈልግ ትፈልጊያለሽ? ፈልጋለሁ በኢየሱስ ስም። እሺ አሜን አሜን። እንዴ ያጂ ላትረሺ አንቺ ኤን ቀን ቆይተው ማይኩን ተው ላትረሺ ኤን ቀን ያጂ ቀን ዛሬ ማስንት ነው? እሺ ወሩም ያጂ እሺ እስቲ አሜን። አንቺ አሁን እዚህ ቦታ አለሽ፣ ቀኑ ይዘሻል፣ ወሩ ይዘሻል። የሰራዊት ጌታ እግዚአብሔር እጅ በአፍ የሚያስጭን ጉዳይ ባንቺ አድርጎ መተሽ ትመሰክሪያለሽ። አሜን። ቁጭ በይ። ስሜ አብርሃም ደስታ ይባላል። የመጣሁት ከመቀሌ ነው። ከዚህ በፊት ገስታውስ ገብቼ ነበር። መጀመሪያ አንድ ቤተሰብ ነበርና በሆነ በጥይት ተመታና ሽባ ሆነ። ሽባ ሲሆን ከጮኛ ጋር ተመካከረንና ነቢያቶች ባሉበት ምድር ላይ እንዴት ሰው ሽባ ሆኖ ቤት ይቀመጣል ብለን ከሷ ጋር ተነጋግረን ገስታውስ እንዲገባ አደረግን። የእግዚአብሔር ሰው ሐዋርያ እስራኤል ዳንሳ ገስታውስ ከገባ በኋላ ጸለየለት። ከዛ በኋላ ያ ታሞ ሽባ የነበረ ሰውዬ ልክ ተጸለየለት ከሄደ በኋላ አሁን እንደገና ስራ ተቀጥሮ ለወረዳው ፖሊስ አስተባባሪ ሆኗል ማለት ነው። ስግበው እልልታ ጭብጨባ ለእግዚአብሔር ክብር ይሁን። ሁለተኛ ምስክር ደግሞ እንዳጋጣም እኔ ወታደር ነኝ። ወታደር ቢሆንም በጣም በነቢያቶች ላይ አምናለሁ፣ በእነሱን አገልግሎት ይቀበላለሁ። የይተ ባል ነበር፣ እሱ የሚኖረው ሻክሶ ነው። ታመመና ሽባ ሆነ። አንደኛ ወደ ህክምና ሲወስዱ ነርቭ ችግር አለ አሉ፣ ፓራላይዝ ሆኖ ነበር። ሁለተኛ ደግሞ የኩላሊት በሽተኛ ነው ተባለ። ሶስተኛ ደግሞ ደም ግፊት አለ ተባለና ከዛ በኋላ ከሁሉም በላይ እኔም ሐኪም ስለሆንኩ የነርቭ ጉዳይ በጣም ከባድ ነው። ዞሮ ዞሮ ብር ከጨረሱ በኋላ ወደ ቤታቸው ገቡ። ወደ ቤታቸው ሲገቡ ቤት ላይ እየጸለይ ነበርና እንደዛ ከሆነ እሱ ያለበት ሻክሶ ቢሆንም ለምን እኔ እሱ ወስክዬ ገስታውስ አልገባም ብዬ ገስታውስ ገባው። ከዛ በኋላ ልክ እንደገባው የእግዚአብሔር ሰው ሐዋርያ እስራኤል ዳንሳ ስም አወጥቶ ለዛ ሰውዬ ቃል አወጣ። አሁን ከነርቭም ከኩላልትም ከደም ግፊትም ነፃ ሆኖ ትክክለኛው ስራውን እየሰራ ነው አለ ማለት ነው። እግዚአብሔርን አክብሩለት በእልልታ በጭብጨባ። ኢየሱስ ያድና። ከጎላለ ሰው እጁን ጨብጠውና እንደዚህ በሉ፣ ዝም ብዬ ሳስበ በሉት
በሚከተለው ግዚያት እዚህ ቦታ ተቆማለህ በሉት። በጌታ በኢየሱስ ስም ይሁንባችሁ። እግዚአብሔር ለምስጋና ያቁማችሁ። ይያለ ያለው ነገር በጣም ቀላል ነገር አይደለም፣ ከባድ ነገር ነው። የመጣው ከመቀሌ ድረስ ነው ዳድ። ከመቀሌ ድረስ ያንተን አገልግሎት በመመልከት ነው ከመቀሌ ድረስ ገስተውስ አገልግሎት ለመካፈል የመጣው። እና ገስተውስ አገልግሎት ከተካፈለ በኋላ እንዲህ ብለ ነገርከው፣ የህት ባለቤት ላይ ያለው በሽታ ከዚህ ሰዓት ጀምሮ ነጻ ወጥቷል። ከጨጓራ ነጻ ወጥቷል። ከኩላሊት ነጻ ወጥቷል። እንዲሁም ደግሞ ከባድ የነርቭ ህመምተኛ ነበረ። ከዛ ሰዓት ጀምሮ ይላል ሲመሰክር እንደሰማሁት ቃል ከወጣለት በኋላ ሽባ ሆኖ የተቀመጠው የህቴ ባለቤት ያ ቃል ሰርቶበት ሕያው ሆኖ ስራውን መስራት ጀምሯል። ከማንኛውም በሽታ ነጻ ሆኗል። ይሄን ላደረገ ለናዝሬቱ ኢየሱስ ክብር ስጡልኝ እያለ ነው። ከዚህ በላይ የእልልታ ጭብጨባ ክብር ይሁንለት። ሁለተኛ ገስተውስ አገልግሎት ተጠቅመ ምንድን ይሆነልኝ? ሁለተኛ ይሆነልኝ ያው እጮኛ ነበረች፣ ውጭ ሀገር ነበረችና በእጮኝነት ጊዜ 4 ዓመት ሙሉ ቆየ። 4 ዓመት ሙሉ ስንቆይ 4 ዓመት ሙሉ በፈተና ነው አለፈ ማለት ነው። በፈተና ነው አለፈ። አንደኛ ከሷ ቤተሰብ ጀርባ በኩል የሆነ ፈተና ነበረ፣ ሰልፎች ነበሩ። ሁለተኛ ደግሞ ከቢሮም ሰልፍ ነበረና ነገሮቹ ከበደብኝ። አንደኛ ያው መንግስት ስራ ነኝ፣ ስራ መከላከያ ነኝ። ሁለተኛ ደግሞ ራሴ ነርስ ነኝና ይማራለሁ። ከሷ ጋር ተያይዞ በጣም ነገሮቹ ሲከብድ፣ ከዚህ በፊትም ገስተውስ ገብቼ ጥሩ ነገር ስላየው የእግዚአብሔር እጅ ከሱ ጋር እንዳለ ስላየው ገባው። የገባሁት እኔ ለሁለት ነገር ነው። ሁለተኛ ገስተውስ ገባ ማለት ነው። አንደኛ አሁን የጀመርነው የትዳር ጉዳይ እንዴት ሆናል ለሚለው ነገር ከእግዚአብሔር ቁርጥ ያለ ቃል ለመቀበል ነው መጣሁት። ሁለተኛ ደግሞ ባለኝ ጊዜ በጣም ለማገልገል ይፈልጋለሁ። በአገልግሎት ላይ ነኝ ያለሁት። በአገልግሎት ዘርፍ ላይ ወደፊት የኔ ራዕይ ምንድን ነው የሚለው ነገር ሁለት ነገር እግዚአብሔር ከሐዋር አልፎ እንድናገር መጣሁ። መጀመሪያ እንደገባው ስለ ጮኛ አንስቶ ተናገረ። በአንተ ላይ የሚደረገው ሰርግ ምድረ በዳ ላይ እንደሌላ ሰው የተደረገ ሰርግ አይደለም። በአንተ ጉዳይ ላይ የምታይ ጉዳይ ይሆናል፣ በአንተ ሰርግ ላይ አለ። ከዛ በኋላ እንዳለ ከእጮኛ ጋር ተገናኘን። በመከላከያ ላይ ሆኖ የማይታወቅ ሰርግ በእኛ ላይ ተጀመረ ማለት ነው። እልልታ ጭብጨባ ክብር ይሁንለት። የባሪያውን ቃል ለሚያጸና ለሰራዊት ጌታ እግዚአብሔር ከዚህ በላይ እልልታ ጭብጨባ ክብር ይሁን። እዚህ ጉባኤ ላይ ዳር ዝም ብዬ ሳስበው በጣም ብዙ ሰዎች ጊዜያቸው የደረሰ ሰዎች አሉ። እስቲ አሜን በሉ። ግዴላችሁም አሜን በሉ። ለእናንተ ካልመሰላችሁ ካጠገባችሁ ላለው ሰው መልካም ነገር ይሆንለታል። ኢየሱስ ይባረክ። እስቲ በስተ መጨረሻ የምትለው ነገር ምንድን ነው? መጨረሻ የምለው ከሁሉም በላይ ዳር ዳር ሆነን ብዙ ጊዜ ስለ ነቢያቶች እንናገራለን። ያው የምናገርም ሰው ይናገር፣ ያመናችሁ ሰዎች ግን ችግራችሁ ተሸክማችሁ ባላችሁበት ቦታ ቁጭ አትበሉ። አሁን እኛ ወታደር ነን፣ ግን ነቢያቶችን በጣም እንወዳለን። ምክንያቱም የመፍትሄ ሰዎች ናቸውና የሚነሱ ሰዎችን ከምንገፋ እየጸለይን ከነሱ ራይ ጎን እንድንቆም በጌታ ፍቅር ላሳስባችሁ እወዳለሁ። በዚህ አካባቢ ደግሞ ምንድነው አብዛኛ ጊዜ ሙሉ ወንጌል ነው የሚያገለግለው። ወታደርም ሆኜ አገለግላለሁ። የቤተክርስቲያን ሽማግሌ ነኝ። አብዛኛ ጊዜ የሚነሱ ነገሮች አሉ ነቢያቶች ላይ። አሁን መሆን አለበት ለቀጣይ ሰው ምን ይላል ማለት ሳይሆን እግዚአብሔር ምን ይላል የሚለው ነገር በመስማት ትክክለኛ የእግዚአብሔርን አጀንዳ የሚያገለግሉ ነቢያቶች እግዚአብሔር ለኛ ስለሰጠን ባለን በጊዜም በጸሎትም በገንዘብም ከነሱ ጋር እንቆምላለው። ከሁሉም በላይ ግን የሚያሳስበው እምነት ማለት በህብረት አይደለም። አንዳንድ ጊዜ በሚያገለግሉ ሰዎች ላይ በጣም ይጣላሉ፣ በነቢያቶች ዙሪያ ማለት ነው። እምነት ማለት በግል ነው። ስለዚህ ባላችሁበት ቦታ ሆናችሁ በግል እግዚአብሔርን ጠብቁ። ከዛ አልፎ ደግሞ እግዚአብሔር ለምድራችን ለዓለማችን አንሶ ለኛ የሰጡትን አገልጋዮች ተጠቀሙ። እነሱ እዚህ ተቀብቶ ይያሉ እነሱ ተቀብቶ ይያሉ ሰው መሞት የለበትም። አሁን እኔ ወታደር ነኝ። ያ ሰው ሲታመም ዝም ቢል ሰው ይሞት ነበር። ሁለት ሰው እኔ ገስተውስ በመግባቴ ከሽባ ከነርቭ ከኩላሊት ድኗልና አይዟችሁ፣ እግዚአብሔር አሁንም ኃያላኖችን ያስነሳልና ያስነሱትን ደግሞ አንከባክበን በጸሎት ከነሱ ጎን እንቁም። ድንቁ ኢየሱስ ድንቅ ያደርጋል። ሁሉም ነገር ትቶ ወደ እግዚአብሔር እንዲመጡ አሁን ገስተውስም ያየሁት፣ በዚህ ጉባኤም ወደ 5 ጊዜ መጥቻለሁ። ያየሁት የእግዚአብሔርን ህልውና ነው። ስለዚህ ሰው የሚናገረውን ነገር እዛ ትቶ ነቢያቶች ወዳሉበት ቦታ ትክክለኛ የእግዚአብሔርን ድምፅ ሰምቶ የሚያገለግሉ ነቢያቶች ወዳሉበት ቦታ እንዲመጡ እመክራለሁ።
በዚህ አጋጣሚ ከሚስት ጋር ከተጋባን በኋላ ብዙ ሰዎችን እኛ እንት እናረጋለን። ምክንያቱም ሰው እንዳይጎዳ ለምሳሌ ብዙ ሶራ ስራ ያለባቸው ሰዎች በተለያየ በነርቭ ሰው ይሞታል፣ በበሽታ ይሞታል፣ በኩላሊት ይሞታል፣ በካንሰር ይሞታልና ሁላችሁም የሰውን ወሬ አትስሙ። እግዚአብሔር መልካም ያደርጋል። መሰራት ያለባችሁ የእናንተ ጉዳይ ሳይሰራ እናንተም እንዳትሞቱ ዘመናችሁም እንዳይበላ ፈጠን ብላችሁ መፍቴ ወዳለበት ቦታ ኑ። በዚያ አጋጣሚ ሰምቼም አይደለም ተደርጎልኝ ለቤተሰብ ለአከባበር ለምድረም ተደርጎ አይቻለሁ። ለምሳሌ አንድ ነገር ለመናገር እንፈልጎ ባጭር ሰከንድ ውስጥ ማለት ነው። ሰርጌ ላይ ምንድነው አለ እግዚአብሔር ሰው ሲናገር ባንተ ምክንያት የምታይ ጉዳይ ሆናል አለ። አሁን ለምሳሌ በመከላካ ላይ እንደዛ አይነት ነገር አይደረግምና በሄድንበት ቦታ ሁሉ ወንጌል በእኛ ምክንያት እየተሰበከ ነውና ተስፋ ሳትቆርጡ ካላችሁበት ቦታ መፍቴ ወዳለበት ወደ ድንቁ ኢየሱስ ድንቅ ያደርጋል። በክርስቲያን ነው ድንቁ ኢየሱስ ድንቁ ያደርጋል። በዘመናችሁ ላይ መልካም ይሆናል። እግዚአብሔር ይባርካችሁ።